ሰላም ፕሮግራሞች በእነዚህኛው ቪዲዮዎችን ደግሞ በእነዚህ በሚመጡ ተከታታይ ቪዲዮዎችን ደግሞ የምናደርገው ስለ መሰረታዊ የሆነ እንዲሁም እስካሁን ድረስ ዲስከቨር ከተደረጉት የማሽን ለርኒንግ አልጎሪዝሞች ውስጥ ምን እንደሆኑ፣ እንዴት እንደሚሰሩ፣ ኮዶቹን አንድ ላይ እንዴት እንደምንሰራ አንድ ላይ ሆነ እንሰራለን። ለዚህም ቀጥታ ወደ ኮዱ ከመግባቴ በፊት ሃይላይት ስለ ማሽን ለርኒንግ አልጎሪዝሞች እና ስለ ማሽን ለርኒንግ ምን እንደሆኑ ልንገራችሁ ሁለት ደቂቃ ብቻ ስ ምንድነው ማሽን ለርኒንግ? የሆነ ዳታ ሰጥ ነው። ያንን ዳታ ራሱን በራሱ ያለማንም አጋዥነት እና ያለማንም እርዳታ ፈላጊ ያን ነገር ዲሳይድ ማድረግ ሲችል፣ ይሄ ነገር እንደዚህ ነው ማለት ብሎ መወሰን የሚችል ከሆነ ማሽን ለርኒንግ አልጎሪዝም ነው ይባላል። ሶስት አይነት ማሽን ለርኒንግ አልጎሪዝሞች አሉ፤ ሱፐርቫይዝድ፣ አንሱፐርቫይዝድ እና ሪንፎርስመንት ለርኒንግ የሚባሉ እስካሁን ድረስ ያሉት። ሱፐርቫይዝ ለርኒንግ ምንድን ነው የምንለው? ለኮምፒውተራችን የሆነ ሌብል የሆኑ ዳታዎች ወይም ደግሞ ስም ያላቸው ዳታዎች፣ የቤት ከሆነ የቤት፣ ሰውየው እየተንቀሳቀሰ ከሆነ እየተንቀሳቀሰ ነው፣ ይሄ የሆነ ይሄ ኤርፕሌን ነው፣ ማንኛውም ስም ያላቸው ዳታዎች ለኮምፒውተራችን ሰጥተ ነው። ከዛ ኮምፒውተራችን ከነዛ ውስጥ ይሄኛው ማለት እንደዚህ እንደዚህ አይነት ካራክተር አለው፣ ይሄኛው ማለት እንደዚህ እንደዚህ አይነት ካራክተር አለው ብሎ ከአዲስ ዳታ በሚሰጠው ጊዜ ያን ነገር ሌብል በሆነው መሰረት ስም የሚሰጥልን ነው። ሌብል ያለው ዳታ ሌብል የሆነ ዳታ ከሆነ ወይም ስም ያለው ዳታ ከሆነ ሱፐርቫይዝድ ነው። አንሱፐርቫይዝድ ለርኒንግ ደግሞ ምንድን ነው? ስም የሌላቸው ራንደም የሆኑ ዳታዎች ለኮምፒውተራችን ሰጥተ ነው። ኮምፒውተራችን ያንን ነገር ዲሳይድ ማድረግ ሲችል ነው፣ ምንም ስም የሌለውን ነገር ራሱ ስም ማውጣት ሲችል ነው። ዌራስ ሪንፎርስመንት ለርኒንግ የምንለው ደግሞ ምንድን ነው? ራሱን በራሱ አልጎሪዝም ብቻ በመጠቀም ራሱን በራሱ ፐርፎርም የሚያደርግ የሆነ ነገር ይሞክራል፣ ይሳሳታል፣ ይሞክራል፣ ይሳሳታል፣ ይሞክራል፣ ይሳሳታል፣ ልክ እንደ ሰው ልጅ ማለት ነው። ስለዚህ እነዛን ነገሮች ራሱን በራሱ ሞክሮ ትራይ ኤንድ ኤረር አድርጎ ከአሉት ከአካባቢዎቹ ከኢንቫይሮንመንቱ ተምሮ አንድን ነገር ልክ ማድረግ የሚችል ከሆነ ሪንፎርስመንት ለርኒንግ ነው ማለት ነው። ብዙ አይነት ከነዚህ ከሱፐርቫይዝድ አንሱፐርቫይዝድ አልጎሪዝሞች ውስጥ ብዙ አይነት አልጎሪዝሞች አሉ የሚከፋፈሉ። ሊኒየር ሪግሬሽን ነው። ሪግሬሽን አንድ ራሱን የቻለ አልጎሪዝም ነው። ሊኒየር ሪግሬሽን ውስጥ በመጀመሪያ የምናያቸው ስለ ሊኒየር ሪግሬሽን ነው። ሊኒየር ሪግሬሽን፣ መልቲፕል ሊኒየር ሪግሬሽን፣ ፖሊኖሚያል ሊኒየር ሪግሬሽን፣ ነን ሊኒየር ሪግሬሽን ምን እንደሆኑ እናያለን። ከዛ በመቀጠል ዲሲዥን ትሪ አለ፣ ሰፖርት ቪክተር ሚሽን፣ ናይቭ ባየርስ፣ ኬኒረስ ናይቭር አለ፣ ኬሚንስ፣ ራንደም ፎረስት የምንላቸው ብዙ አይነት አልጎሪዝሞች አሉ። ክላሲፊኬሽን እና ክላስተሪንግ ይለያያል። ጥያቄ እንኳን ብንጠይቅ ክላሲፊኬሽን እና ክላስተሪንግ ክላሲፋይ ማድረግ ያው ክላስተር ማድረግ ያው ክላሲፋይ ማድረግ ነው። ግን ምንድነው ዊዝ አንሌብል የሆነ ዳታ ነው። አንሌብል የሆነ ዳታ ሰተ ነው ከዚ ውስጥ የሆነ ፓተርን ተጠቅሞ የሚለይልን ከሆነ ክላስተሪንግ እንለዋለን። ክላሲፊኬሽን ደግሞ ምንድነው ሌብል የሆነ እና ሱፐርቫይዝ የሆነ አልጎሪዝም ሲጠቀም እንደዛ ነው። ስለዚህ ምንድነው በመጀመሪያ ምንድነው የምናየው ስለ ሊኒየር ስለ ሪግሬሽን ምን እንደሆነ እናያለን። ሪግሬሽን ምንድን ነው? የስትሬት ላይን ኢኩዌሽን ነው። ማቴማቲክስ ላይ ተን ከሆነ ወይም ደግሞ የምታስተውሉ የተማራችሁ ካለ ማቴማቲክስ ላይ የሆነ ዳታ አለ፣ ዋይ ኩልናል ኤምኤክስ ፕላስ ቢ የምንለው ወይም ደግሞ ስሎፕ ፋንክሽን የምንለው ያን ስትሬት የሆነ ዳታ በመሳል ይሄኛው ወደዚኛው ነው፣ ይሄኛው ደግሞ ወደዚኛው ነው የሚከፈለውን ብሎ ይለይልናል። ስለዚህ ምንድን ነው የስትሬት ላይን ዋይ ኩልናል ቢኤክስ ፕላስ ኤ ነው፣ ዌር ቢ እና ኤ ኮንስታንት ናቸው። ስለዚህ ቢ የምንለው ስሎፕ ነው እና ምንድን ነው ዲተርማይን ዳይሬክሽን ኤንድ ዲግሪ ነው። ወደዚህ ከሆነ ስንሰራው እናያለን፣ ዳይሬክሽን እና ዲግሪ አለው። በጣም ቀጥ ያለ ነው፣ ስትሬት የሆነ የዘሮ ነው ምን የሚለውን እናያለን። ዋይ ደግሞ ኢንተርሴፕት ነው፣ የኤ ዋጋችን ማለት ነው። ይችኛዋ ኤ ማለት ኢንተርሴፕት ነው። ኢንተርሴፕት ማለት ምንድን ነው? ዋይ አክሲስን የሚነካ ወይም ደግሞ ሰንጥቆ የሚያልፍ ነው። ልክ እዚህ ጋር እንደምናየው ማለት ነው። ይሄኛው ስትሬት ላይኑ ነው፣ ይሄኛው ሰንጥቆ የሚያልፈው ነው። እነዚህ ዳታዎቹ ናቸው፣ ኤክስ እና ዋይ ዳታ ናቸው። ይህም ሊኒየር ሪግሬሽን ምንድን ነው የሚያደርግልን የሰጠነው ዳታ እውነት ይከፈላል ወይስ አይከፈልም፣ ለሊኒየር ሪግሬሽን ይጠቅመናል በሊኒየር ሪግሬሽን ብንሰራው ነው ወይስ በሌላ አልጎሪዝም ብንሰራው ነው የሚጠቅመን የሚለውን ያህል። ከዛ እሱን እኛ ራሳችን ተጠቅመን ዲሳይድ እናደርጋለን። ከዛ ምንድነው ኢረር ደግሞ አለ። ኢረር ምንድነው? ቶታል ኢረር አለ። ዳታዎችን ምንም ነገር ስንሰራ ኢረር ያለ ነው። ስለዚህ ያንን ዳታ ምንድነው የምናደርገው ኢረራችን ሲጀምር በመጀመሪያ ሊኒየር ሪግሬሽን የተሰራው ያሉትን ኢረሮች ራሱ ቀንሶ ወይም ደግሞ ትንሽ የኢረር ብቻ እንዲፈጠር አድርጎ የተሰራ አልጎሪዝም ነው። እነዛ ኢረሮች ደግሞ ምንድን ነው የምናገኛቸው? ዳታችን አለ። ስለዚህ ከዚህ ከምን ሰነጥቀው ከምን ከፍለው ከሪግሬሽን ላይኑ እያንዳንዱ ያሉትን ዲስታንሶች ስኩዌር በማድረግ እንደምራቸዋለን። ስኩዌር ተደርገው ሲደመሩ እውነት ወይስ ወይም ደግሞ ምን ያህል ኢረር ነው የሚለው ኢረሮችን ያሳዩናል። እንዴት ነው ኢኩዌሽኑ? እንደዚህ ነው። ዋይ ሀት ብሎና ቢኤክስ ፕላስ ኤ። እዚህ ኤስፒ እና ኤስኤስ ምንድን ነው? ሰም ኦፍ ስኩዌር ነው፣ ሰም ኦፍ ፕሮዳክት ነው። ሰም ኦፍ ስኩዌር እና ሰም ኦፍ ፕሮዳክት። የሰም ኦፍ ስኩዌር እና የሰም ፕሮዳክት ልዩነታቸው ምንድን ነው? ኤስኤስ ምንድን ነው? አንድ ቫሪያብል ብቻ ነው የሚኖረው፣
ፋይል ኤስፒ ደግሞ ሁለት ቫሪያብሎችን ይሉታል። እዚህ ጋር ማቴማቲክሱን የምታውቁት ሳይሆን ጀስት ቤዚክ እንዴት እንደሚሰራ ብቻ እንድታዩት ነው። ማቴማቲክሱ ራሱ ኮምፒውተር የተፈጠረው ማት ለመስራት ስለሆነ እነዚህ ዳታዎች አሉ። ስለዚህ ይሄኛው የዚህኛው ላይን ኢኩዌሽን ነው ዋይ ማለት ኤክስ ፕላስ ፎር ነው። ስለዚህ ምንድነው ሁለት ዲፔንደንት እና ኢንዲፔንደንት ቫሪያብል የምንላቸው ነገሮች አሉ። ስለዚህ ዲፔንደንት እና ኢንዲፔንደንት የምንለው ኢንዲፔንደንት ማለት ራሱ ሙሉ ዳታ ነው እና ሙሉ ራሱን የቻለ ነው። ዲፔንደንት የሆነውን ቫሪያብል ፕሪዲክት የምናደርግበት ወይም ደግሞ ኮምፒውተራችን የምናለማምድበት ኢንዲፔንደንት ቫሪያብል ነው የሚባለው። ስለዚህ ቤዚክ ያሉት ቃላቶች ምንድነው? ዲግሪ ኦፍ ፍሪደም አለ። ዲግሪ ኦፍ ፍሪደም ማለት ዘነበረ ኢንዲፔንደንት ቫሪያብላችን ኢንዲፔንደንት ቫሪያብላችን ወይም ደግሞ ሙሉ ሙሉ ፉል የሆነ ዳታችን ፉል ያሉ የዳታዎቻችን ብዛት ነው። ሪግሬሽን ኢኩዌሽናችን ወይም ደግሞ ሪግሬሽን ፋንክሽናችን የሚሰራው ፕሪዲክት የሆነውንና ፕሪዲክት ያልሆነውን ዳታ በማቀናጀት ነው። ሁለቱም በማቀናጀት ነው የሊኒየር ሪግሬሽን የሚሰራው። ስለዚህ ፕሪዲክት የሆነውን ቫሪያብል ለማግኘት በዚህኛው ፎርሙላ መጠቀም እንችላለን። አንፕሪዲክት የሆነውን ደግሞ በዚህ መጠቀም እንችላለን። እዛ እነዚህን ስንጠቀም አንፕሪዲክት እና ፕሪዲክት የሆነውን ቫሪያብላችን እንለያለን። እዛ አንፕሪዲክት የሆነው ቫሪያብላችን ደግሞ እንደገና ለስታንዳርድ ኤረር ኦፍ ስቲሜሽን ይጠቅመናል። ስታንዳርድ ኤረር ኦፍ ስቲሜሽን ደግሞ አንድ ራዲካል ኦፍ ሰም ኦፍ ስኩዌር ኦቨር ዲግሪ ኦፍ ፍሪደም ይሆናል። ብዙ አይነት ኢረር ሜተድ ፕሪዲክት የምናደርግበት አለ፣ ግን በአጠቃላይ በመጨረሻ ላይ በኤፍ ሬሾ ኦቨርኦል ሲግኒፊካንት የሪግሬሽን ኢኩዌሽናችንን ኢቫሉዌት ማድረግ እንችላለን። ሲግኒፊካንስ ኦፍ ኤፍ ሬሾ ኢንዲኬት ዳት ዲ ኢኩዌሽን ፕሪዲክት ሲግኒፊካንት ፖርሽን ኦፍ ዲ ቫሪያብል ኢን ዘ ዋይ ስኮር። ቱ ኮምፒዩት ኤፍ ሬሾ ኤፍ ሬሾችንን ኮምፒት ለማድረግ በመጀመሪያ ሚን ስኩዌር ኤረራችንን ፕሪዲክት ማድረግ አለብን። ከዛ ሚን ስኩዌር ኤረራችንን ካገኘን በኋላ ወደዛ እንገባለን። ሚን ስኩዌር ኤረራችን ማለት ይሄ ነው፣ ሰም ኦፍ ስኩዌር ኦቨር ዲግሪ ኦፍ ፍሪደም ኤንድ ዚስ ኢዝ ፎር ሪግሬሽን ኤንድ ዚስ ኢዝ ፎር ሬሲጁዋል። ኤፍ ሬሾችን ማለት ኤፍ ኩሊዮና ሚን ስኩዌር ኦፍ የሪግሬሽናችን ሲካፈል የሬሲጁዋላችን ወይ ዲግሪ ኦፍ ፍሪደማችን አንድ ሲሆን ማቴማቲክስ ውስጥ ብዙ ማሊግባ እና ማቴማቲክስ ማወቅ የምፈልግ ከሆነ ጉግል ላይ ሰርች ማድረግ ትችላላችሁ እንዴት እንደሚሰራ። ከጀርባው ትንሽ ኮምፕሊኬትድ የሆነ ማትስ አለው ግን ቀላል ነው። እሱን ማየት ከፈለጋችሁ አሁን ቀጥታ ወደ ኮዳችን እንግባ። ከዚህ በፊት ስለዚህ በአናኮንዳ ፕሮሞት ነው አናኮንዳ ፕሮሞትን በመጠቀም ነው በጁፒተር ኖትቡክ ነው የምንሰራው። ስለዚህ ጁፒተር ኖትቡክ ከዚህ በፊት እንዴት እንደሚከፈት እንዴት ዳውንሎድ እንደምናደርግ አይተናል። ያላያችሁ እስካላላችሁ ለሁሉም ኦፕሬቲንግ ሲስተሞች ጉግል ላይ ዳታ ሰርች ማድረግ ስላላችሁ፣ ስለዚህ እሱን አናኮንዳ ከጫንን በኋላ በዊንዶውስ ስለሆነ አሁን እየተጠቀምኩ ያለሁት የምፈልግበት ቦታ ጋር ገባና ሲዲቪ የምፈልግበት ቦታ ከገባ በኋላ ጁፒተር ኖትቡክ እየጽፋለሁ ማለት ነው። ኦኬ ጁፒተር ኖትቡክ ከከፈተ በኋላ ኒው እንለዋለን ፓይተን ስሪ። ስለዚህ እዚህ ጋር ከከፈተ በኋላ ሴቭ ማድረግ እንችላለን። ያው አብራችሁ ከሆናችሁ ይቀርታል፣ በዚህ ቪዲዮ አብራችሁ ከቆያችሁ ብዙ የቻለውን ያክል መጀመሪያ የገለጽናቸውን እንዳለ መሽን ለርኒንግ አልጎሪዝሞች በደንብ አድርጌ ለማሳየት እሞክራለሁ። ስለዚህ አንድ ላይ ሆኑ፣ ላይክ እና ሰብስክራይብ። ኦኬ ወደ ኮዳችን ስለዚህ እዚህ ጋር ኮድ ሳይሆን ሄዲንግ ኦኬ ሺፍት ፕላስ ኢንተር ስናደርግ ራን ማድረግ እንችላለን። እዚህ ጋር ጁፒተር ኖትቡክ ምታ ከሆነ እዚህ ጋር ኮድ ለመጻፍ ከሆነ ኮድ እናደርጋለን። ሄዲንግ እንደዚህ ለማሳመር ከሆነ እንደዛ እናደርጋለን። ሺፍት ፕላስ ኢንተር ኦር ራን የምትለውን መንካት እንችላለን። ስለዚህ ምንድነው የምናደርገው? እነዚህን አልጎሪዝሞች በምንሰራ ጊዜ ያው ሳይኪት ለርንን እንጠቀማለን። ስለዚህ ስለ ሳይኪት ለርን በደንብ እውቀት ይኖራቸዋል። ሳይኪት ለርን ሃይ ሌቨል ማቴማቲክስ ይጠቀማል። መሽን ለርኒንግ ለመስራት ነው የምንጠቀምበት። ሪግሬሽንን ለመስራት በሳይኪት ነው የምንጠቀመው ማለት ነው። ስለዚህ ሳይኪት መጫኑን ቼክ አድርጉ። ሳይኪት መጫን አለመጫኑን ለማየት ከፈልጋችሁ ፒፕ ሊስት ብላችሁ በአናኮንዳ ወይም በፓይተን በማንኛውም ኤንቫይሮንመንት ፒፕ ሊስት ብላችሁ ማየት ትችላላችሁ። ስለዚህ እዛ ውስጥ ማግባት ትችላላችሁ። ካልተጫነ ደግሞ ኤስ ቤት ውስጥ ገብታችሁ ሳይኪት ለርን ሳይፓይ ኤስኬ ሳይኪት ለርን ስለዚህ ያተጫናሉ። ስለዚህ ካልተጫነ ደግሞ ምንድነው የምታደርጉት? ፒፕ ኢንስታል
ሙላችሁ የፓኬጁን ስም ነው የምታስገቡት። ፒፒ ኢንስታል ሰኪትለር ነምፓይ ኤቭሪቲንግ እነሱ እነሱን ታስገባላችሁ። ከዛ ተጭኖ ካለቀ በኋላ ወደ ፕሮግራማችን እንገባለን። ስለዚህ ይህን ከዛ በኋላ እንደዛ ይመጣል። በመጀመሪያ ምንድነው ላይብራሪዎችን ኢምፖርት የምናደርገው። ስለዚህ ፓንዳ ያስፈልገናል። ፓንዳ ላይብራሪዎች ማለት ሲኤስቪ ፋይሎች፣ ኤክስኤምኤል ፋይሎች ለማንበብ ወይም ደግሞ እነዚህ ዳታ ሴቶች ናቸው ማሽናችንን ትሬን ለማድረግ የምንጠቀማቸው። አብዛኛው ጊዜ ከጽሁፍ ከሆነ ሪግሬሽን ከሆነ በቁጥር ከሆነ ፓንዳ እንጠቀማለን። ቁጥር ከሆነ ነምፓይን እናስገባለን። ማትፕሎት ላይብ እንጠቀማለን። ማትፕሎት ላይብ የምንጠቀመው ደግሞ ዲያግራም በዲያግራም ማየት እንድችል፣ ዳታችንን አናላይዝ ማድረግ እንድችል፣ ፕሪ ፕሮሰስ ማድረግ እንችል፣ ክሊን ማድረግ እንድንችል ያደርገናል። ስለዚህ እነሱን ኢምፖርት እናደርጋለን። ስለዚህ ኢምፖርት ማትፕሎት ላይ ዶ ፓይፕሎት አስፒኤልቲ በአጭር ስም ለመጠቀም ነው። ፓንዳን ኢምፖርት አደረግን፣ ፓይላብን ኢምፖርት አደረግን፣ ነምፓይን እዛ ፐርሰንቴጅ ማትላብ ኢንላይን ማለት ከምን ስለው ከሚመጣልን ከሚሳለው ስዕል በታች ዲስክሪፕሽን ወይም ደግሞ ከስዕሉ በላይ ዲስክሪፕሽን እንዲኖርልን ያደርገናል ማለት ነው። ማድረግም አለማድረግም ይቻላል። ስለዚህ ራን እናደርገዋለን። ራን ስናደርገው ኤረር ካለ ፓኬጅ አልተጫንም ማለት ነው። ስለዚህ ፓኬጃችንን እንጫን አለብን። ይህንን ራን ካደረግን በኋላ ዳታ ሴታችንን ዳውንሎድ እናደርጋለን ማለት ነው። ኮምፒውተራችንን ትሬን የምናደርግበት እና የምናለማመድበት። ለዚህ ዲስክሪፕሽን ላይ ያስቀምጥላቸዋለሁ ሊንኩን። እኔ ያው ቀጥታ ዳውንሎድ ስላደረኩትኝ እዛ የምሰራው ከረንት አሁን ያለሁበት ፎልደር ውስጥ ነው ዳታውን የማስቀምጠው። ግን ለማሳየት ያክል ዳታ ሴት ዳውንሎድ ማድረግ ከፈለግን የምንፈልግበትን ቦታ አስገብተን፣ እኔ አሁን የማወርደው ከኢንተርኔት ላይ ያገኘሁትን ነው። ስለ ፊውል ኮንሳምፕሽን ነው። ፊውል ኮንሳምፕሽን ላይ ማለት ፊውል ኮንሰምፕሽን ላይ ሰውየዋችን ወይም ደግሞ መኪናውን የምንሄደው ሰውዬ እንደዚህ አይነት መኪና ወይም መኪናችን እንደዚህ አይነት ኤግዛምፕሽን ወይም እንደዚህ አይነት ኤግዛምፕል እና እንደዚህ አይነት ስፔሲፊኬሽን ቢኖረው ምን ያህል ነው ፊውል ኮንሱም ማድረግ የሚችለው ወይም የሚያደርገው ብለን ፕሪዲክት ማድረግ እንችላለን ማለት ነው። በጣም ፓወርፉል የሆነ ነገር ነው። ዳውንሎድ ለማድረግ IWGET ከዛ ፊውል ስም ሰተን ከዛ ዳውንሎድ እናደርገዋለን። ሰውን ዳሩ ስለማላደርገው በኮመንት ልለፈው። ከዛ ዳታ ሴታችን እንዳውሎድ ስናደርግ ፊውል ኮንሳምፕሽን ዶት ሲኤስቪ የሚል ፋይል ይኖረናል። ይሄ ፋይል ምንድነው? ልክ እንደ ቴብል ነው፣ እንደ ዳታቤዝ ቴብል ነው። ስለዚህ እዛ ውስጥ ምን አለ? ሞዴል ዩሮ አለ፣ ምን አይነት መኪና ነው፣ የሞዴሉ ስም፣ የሲሊንደር የሚይዝበት የጋዝ መጠን፣ ብዙ አይነት ቫሪያብሎች አሉ። ስለዚህ እነዚህ ቫሪያብሎች ናቸው አንድን የምንሰጠው መኪና ዲተርማይን ለማድረግ የሚጠቅመን ማለት ነው። ወይም እንደዚህ አይነት ዳታዎች ወይም አዲስ የሆነ ዳታ ብናስገባለን ከእነዚህ አይነት ዳታዎች ጋር በማመሳሰል ይሄኛው እንደዚህ አይነት ወይም ደግሞ እንደዚህ አይነት ፊውል ኮንሱም ሊያደርግ ይችላል፣ እንደዚህ አይነት ካርቦን ዳይኦክሳይድ ኢሚት ሊያደርግ ይችላል፣ እንደዚህ አይነት ፍጥነት ሊኖረው ይችላል ብሎ ዲተርማይን ያደርግልናል። እነዛ ናቸው። ስለዚህ በጣም የረጅም ዓመት ዳታ ሴት ነው ዳውንሎድ ያደረግኩት። ስለዚህ ዳታ ሴታችንን ከፈለግን ፕሎት እያደረግን ማየት እንችላለን። ስለዚህ በምን ጊዜ በመጀመሪያ ማሽን ለርኒንግ ሞዴል ለመስራት ስንፈልግ ዳታችንን የምናስገባለትን ዳታ ክሊን ፕሪፕሮሰስ ማድረግ ይጠበቅብናል ማለት ነው። ይህ ደግሞ ዳታ ሳይንቲስቶች የሚሰሩት ነው ወይም ዳታ አናላይስቶች የሚሰሩት ነው። ስለዚህ እሱንም እኛ እዚህ እንሰራለን። ከዛ አሁን ምናል ዳታችንን ማንበብ እንጀምር። ስለዚህ ዳታችንን የሆነ ቫሪያብል ስንስጠው እና ዲኤፍ ብለን ስንስጠው እና ከዛ ፒዲ ያልነው ፓንዳ ማለት ነው። መጀመሪያ ስንሰጠው ፒዲ ዶት ሪድ ሲኤስቪ ብለን እንደዚህ እናደርጋለን። ከዛ ለማየት ከፈለግን ቫሪያብላችንን ስንሰጠ ነው ፒዲ ዲኤፍ ዶት ሄድ ከፈለግን 10 ከፈለግን 5 ከፈለግን ምንም ነገር አለማድረግ እንችላለን፣ ምንም ነገር አለመስጠት እንችላለን። ስለዚህ ዳታችንን እስከ 10 ድረስ ያለውን አወጣለን። እነዚህ አይዲ ናቸው፣ በራሱ ጀነሬት ያደረገው ነው። ይሄ ግን የሞዴሉ በመቼ የታተመ ነው፣ የመኪናው ምናምን ብዙ ፕሮሰሶች አሉ ማለት ነው። እነዚህ እንዳለ እሱ ናቸው ይህን ያህል ፊውል ኮንሱም ያደርጋል። ስለዚህ አዲስ ዳታ ሴት ብን ስንሰጠው ወይም ደግሞ አዲስ የሆነ ነገር ስንሰጠው ከእነዚህ ውስጥ በማየትና ራሱን በማስተማር ዳታ ፕሪዲክት ያደርግልናል። ዳታ ሴታችንን ኤክስፕሎር ስናደርገው ዳታ ፋይላችን ወይም ዲኤፍ ያለውን ስማችን ዲስክራይብ ስንለው ስለዛ ሙሉ ዲስክሪፕሽን ያወጣል። ሚኑን፣ ካውንቱን፣ ምን ያህል ነው ማክሲመም፣ ምን ያህል ነው ሚኒመም፣ ብዙ አይነት ስታንዳርድ ዲቪዬሽኖች ሁሉ በ25 በ50 በ75 ፐርሰንት ሲቀመጡ ሁሉም ሰመራይ ጋር ያስቀምጥልናል። ጀስት ለማየት ስለፈለግኩ ነው። ስለዚህ አሁን ግዴታ እነዚህን ሁሉ ነገሮች መጠቀም አለብን ማለት አይደለም። እነዚህን ሁሉ ብዙ ዳታ ሊኖር ይችላል፣ ብዙ ሮው እና ብዙ ኮለመን ሊኖር ይችላል። ስለዚህ የሚፈለግናትን ኮለመን ብቻ መምረጥ እንችላለን። ስለዚህ የሆነ ኮለመን ሲዲኤፍ ብለን ስምንስጥ እና በሊስት ነው። ስለዚህ ዲኤፍ ኦፍ ብለን ከዲኤፍ ውስጥ ያሉትን የኢንጂን ሳይዝ፣ ሲሊንደር እና ፊውል ኮንሳምፕሽን ሙሉ እንምረጥ። ከዛ እንየው እሱም ብቻ ለብቻ ስናወጣ ማለት አሁን አያቸው አለ ዳታችንን ቀነስን ማለት ነው። ይሄ ለሁሉ ነው፣ ኢንታየር ዳታ ሴት ነው።
እዛ እኔ ከፕሪፕሮሰስ ካደረግን በኋላ መሳል እንችላለን። ዳታችን በሴል ማየት እንችላለን። ስለዚህ ቪዝ ፕላንስ ምንስት፣ ስለዚህ ሂስቶግራም እንደዛ ነው የሚያደርግልን። ስለዚህ ሂስቶግራም የመረጥናቸውን እንዳለ ሂስቶግራማቸውን ይስልናል። ኤሌቨን ዶት ሺፍት ፕላስ ኢንተርስ እናደርገው። አሁን አያቸው እዚህ ጋር የሲሊንደራችን ሰሳለ የሲሊንደራችን ይሄን ያህል ነው። የኢንጂን ሳይዛችን እንደዚህ ነው። ይሄኛው እንደዚህ ነው። ይሄኛው እንደዚህ ነው። ሳለልን ማለት ነው። ሂስቶግራም ይባላል ይሄ። ስለዚህ አሁን ይህንን ከሳለን በኋላ ይሄ ጅስ አንዱ ቫሪያብል ብቻ ነው። ስለዚህ አንደኛውን ከአንደኛው ቫሪያብል በማጋጨት ኤክስ እና ዋያችን በመስራት ሁለት ወይም ሶስት ስዕሎችን መሳል እንችላለን ማለት ነው። ስለዚህ አንደኛውን ከአንደኛው ከኢሚሽን እንስራ። እያንዳንዱ እዚህ ጋር ያሉትን ቫሪያብል ከኢሚሽኑ ጋር እንስራው ማለት ነው። ስለዚህ አሁን ምንድነው ስካተርን እንጠቀማለን። ፒኤልቲ ዶት ሂስቶግራም እዚህ ጋር ሂስቶግራም እንድሳል ነው። ፒኤልቲ ዶት ስካተር የኤክስ እና የዋይ ወይም ደግሞ የሁለቱም ቫሪያብሎች እናስገባለን። ሲዲኤፍ ብለን መጀመሪያ የሰጠነው ስም። ስለዚህ ከዛ ከሲዲኤፍ ውስጥ ፊውቸር ሰሌክት ካደረግነው ከዚኛ ውስጥ ይሄኛውን ዳታ እንወስዳለን። እንደገና ይሄኛውን ዳታ እንወስዳለን። ከዛ ከለራችን እናስገባለን። ስለዚህ ኤክስ እና ዋይ ሌብል ደግሞ እንስጥ። የኤክስ ፒኤልቲ ዶት ኤክስ ሌብል ፊውል ኮንሳፕሽን ኮምቦን በለው፣ ዋይ ሌብልም ደግሞ ኢሚሽን እንበለው። ከዛ ፒኤልቲ ዶት ሾው ስንለው ያስ እዚህ ጋር እንደምታዩት የፊውል ኮንሳፕሽን እና የኢሚሽናችንን ሰራው ማለት ነው። ከለራችን በፈለግነው ማድረግ እንችላለን። እዚህ ጋር ደግሞ አሁን የፊውል እና የኢሚሽን ስለሆነ አሁን ደግሞ የኢንጂን ሳይዛችንን እና የኢሚሽናችንን ደግሞ እንስራ። ተመሳሳይ ኢሚሽን እና ኢንጂን ሳይዝ ሰሌክት ያደረግነው ኢንጂን ሳይዛችን እና ሲኦቱ ኢሚሽናችንን ነው። እዚህ ጋር እንደምታዩት ከዚህኛው ነው የተለያየ ሆነ። አሁን ደግሞ ሌላ አሁን ደግሞ ቪዲዮውን ፖዝ አድርጉትና እናንተ ራሳችሁን በራሳችሁ የሲሊንደር እና የኢሚሽኑ ሳሉት እስኪ ለምሳል ሞክሩ። ሁለት ዳታ ሴት ሰሌክት እናደርጋለን። ከዛ ፕሎት ማድረግ ነው። ፖዝ አድርጉትና ተመለሱ ሶሉሽኑ ለማየት። እዚህ ጋር ራን ስናደርገው መጣ ማለት ነው። እዚህ ጋር ዳታችንን ክሊን ካደረግን ፕሪፕሮሰስ ካደረግን ከጨረስን በኋላ ምንድነው የምናደርገው ወደ ትሬኒንግ እና ወደ ቴስት ዳታ ሴት እንገባለን። ስለዚህ አንድ ዳታ ሴት ሲኖረን ምንድነው የሚመከረው? 80% ያክል ለትሬኒንግ እንጠቀምና 20% ያክል ደግሞ ቴስት ለማድረግ እንጠቀማለን ማለት ነው። ስለዚህ በ80% ኮምፒውተሩ ይማርና ከዛ የተማረው ልክ ነው ወይስ ልክ አይደለም ብሎ ቴስት ለማድረግ 20% እንጠቀም። ሶ እንደዛ ማድረጋችን አኪሬት የሆነ ሪዛልት እንድናገኝ ያደርገናል ማለት ነው። እዚህ ጋር ምን ማወቅ ያለባችሁ አውት ኦፍ ሳምፕል የሚባል ዳታ ሴት አለ። ያ አውት ኦፍ ሳምፕል የምንለው ዳታ ሴት ምንድነው? ከዛ ከዳታ ሴታችን ውጪ የምንጠቀመው ዳታ ሴት ነው። ልክ እንዳልኳቸው አንድ ዳታ ሴት 80% ለትሬኒንግ 20% ቴስት ካደረግን በኋላ አውት ኦፍ ሳምፕል የምንለው ከዛ ከሙሉ ዳታ ሴት ሌላ በቃ ሌላ ጭራሽ የማይታወቅ ዳታ አምጥተን ስንሰጠው ማለት ነው አውት ኦፍ ሳምፕል የምንለው እችኛው እንዳረሳት። ስለዚህ እዚህ ጋር ምንድነው አሁን ይሄኛው ጀስት የመጀመሪያ ሲምፕል ሊኒየር ሪግሬሽን ስለሆነ ከዚህ ላይ ነው በቀላሉ መንገድ አሳያቸዋል። በሚቀጥለው በምናየው ላይ ደግሞ ራሱ ነው ሰሌክት የምናደርገው። አሁን ከአንድ ውስጥ 80% እና 20% ሰሌክት እናደርገው ትሬኒንጋችን ሰው እነዚ ምንድነው በምንድነው ስለዚህ ስም ምንድነው ከነምፓይ ላይብራሪ ውስጥ ራንደም ከሚባል ፓኬጅ የሆነ ራንደም ነምበር እንዲያነሳልን ጀስት ዝም ብለን ከመምረጥ ይልቅ ራንደም አድርጎ 80% ያክል እንዲመስጠን እሱ እንጠቀም። ስለዚህ ኤምኤስኬ ብለን የሆነ ስም እንስጠውና ይህ ደግሞ ኤንፒ ዶት ራንድ ሌንግዝ ኦፍ ዳታ ፋይላችን ሌዛን ከ0.8 ከዜሮ እስከ አንድ ስለሆነ የሚለካልን ኮምፒውተሩ ከ0.8 በታች ያለውን ወሰድን። ከዛ እንደዛ ካደረግን በኋላ ትሬኒንጋችን ሲዲኤፍ ካልነው በፊት ከጠቀስ ነው አስገባን። ከዛ የቀረውን ደግሞ እችኛን እንድክት አስገብታን የአፕሮክሲሜሽን የምትለው ይሄኛውን ለትሬኒንግ ሴት ይሄኛውን ደግሞ ለቴስት ሴት ተጠቀም ማለት ነው። እንዳልኳችሁ ከቀደም ሊኒየር ሪግሬሽን ምንድነው ሰም ኦፍ ስኩዌር አለ ኢረሩን ለመቀነስ ስለሆነ የሚሰራው ስጀምር የተሰራው ብትንሽ የኤረር ለማድረግ ነው። ስለዚህ ምንድነው የሚያደርግልን ፕሪዲክት የሆነውና ፕሪዲክት ያልተደረገውን ቫሊዩ በማነጻጸር ነው ሁለቱን የሚሰራለን። ስለዚህ አሁን ትሬን ዳታ ዲስትሪቢሽናችንን እንሳልና ነው ስንት የሚሰራው ፒኤልቲ ዶት ስካተር ብለን ትሬን ዶት ትሬን ያደረግነው የተወሰነ ያክል ፐርሰንቱ እንዲወስድ ማለት ነው። ስለዚህ ኢንጂን ሳይዛችን እናደረግን ሌብል ሰጠን ራን እናደርግ ራን ስናደርገው ይሄ ነው ማለት ነው።
ትሬን የምናደርገው ዳታ አየን እና ጀስት ኢንጂን ሳይዟ እና ሲኦቱ ኢሚሽኗን ብቻ ነው ያወጣ ነው። ሌላውን ማየት ትችላላችሁ። አሁን ቀጥታ ምንድን ነው የምንሄደው? ክላሲፋይ ካደረግን በኋላ ሞዴላችንን ክሊን ዳታ ሴታችንን ክሊን ካደረግን፣ ስለዚህ አሁን ወደ ስኬለር ፓኬጃችን እንግባ እና ምንድን ነው የሚያደርገው አልጎሪዝሙ ምንድን ነው የሚያደርገው? ይሄ አሁን ዳታ ሴታችን ነው የተወሰነ ያክል የመረጥ ነው። ለዚህ ምንድን ነው ይሄኛው አውትፑት ቫሊዋችን ነው በለን። ይሄ ሲኦቱ ኢሚሽኑ አውትፑት ቫሊው ነው ማለት በእነዚህ ላይ ዲፔንድ የሆነ ነው። ስለዚህ ኢንዲፔንደንት ቫሪያብል እና ዲፔንደንት ቫሪያብል ተብሎ የሚከፈል ይሄኛው ዲፔንደንት ቫሪያብል ነው። ሲኦቱ ኢሚሽኑ እዚህ ተገቢ ያሉት እንዳለ ዲፔንደንት ናቸው። እነዚህ ደግሞ ኢንዲፔንደንት ቫሪያብሎች ናቸው። አውትፑቱ ወይም ደግሞ ዋይ ሀታችንን ፕሪዲክት የሚያደርጉልን ዲተርማይን የሚያደርጉልን እነዚህ ናቸው። እነዚህ ከሌሉ ዲፔንደንት እና ኢንዲፔንደንት እነዚህን ከሆኑ ከለየን፣ ዲፔንደንት ማለት ኢንዲፔንደንቱ ላይ የተመረኮዘ የተነሳ ነው ማለት ነው። ስለዚህ ይህን ያህል አሁን ለምሳሌ በጣም ብዙ ዳታ ሴት ነበረን፣ ከነዛ ውስጥ ቀንሰን ነው እነዚህን ብቻ የመረጥ ነው። ኢንጂን ሳይዙ ይሄን ያህል የሆነ ሲሊንደር ሳይዙ ይሄን ያህል የሆነ ፊውል ኮንሰፕሽን ኮምቦ ይሄን ያህል የሆነ መኪና ይሄን ያህል ካርቦን ዳይኦክሳይድ ኢሚት ያደርጋል ማለት ነው። ልክ እንደዛው ይሄን እንደዚህ አይነት ካራክተር ያለው መኪና ይሄን ያህል ካርቦን ዳይኦክሳይድ ኢሚት ያደርጋል። ስለዚህ የሆነ አዲስ ዳታ ሴት ብንሰጠው ወይም ደግሞ አዲስ መኪና ፋብሪካ እየተፈበረከ ነው የሚባልና አዲስ ያ ድርጅት የሚያመርተው መኪና ምን ያህል ካርቦን ዳይኦክሳይድ ኢሚት እንደሚያደርግ መኪናው ለማወቅ ከፈለግን መጀመሪያ የኢንጂን ሳይዙ ምንድን ነው፣ የሲሊንደር ሳይዙ ምንድን ነው ብለን ካስገባንለት በኋላ ከዚህ በፊት የተማረውን በማወቅ ትሬን ያደረግንበት በማወቅ አዲስ ምን ያህል ካርቦን ዳይኦክሳይድ ኢሚት አድርጓል የሚለውን ፕሪዲክት ያደርጋል ማለት ነው። ስለዚህ እነዚህ ዳታ ሴቶች እስከ 1000 2000 እስከ 1 ሚሊዮን 2 ሚሊዮን ዳታ ሮዎች ብንሰጠው እና ቢኖር እና ልክ እንደዚህ ፕሪዲክት ስናደርግ ምን ያህል ፓወርፉል እንደሆነ አያችሁት ማለት ነው። ስለዚህ አዲስ ዳታ ሴት ስትሰጠው እንደዚህ እንደዚህ አይነት ካራክተር ያለው መኪና ይሄን ያህል ካርበን ዳይኦክሳይድ ኢሚት ማድረግ ይችላል ብሎ ይተነብያል ማለት ነው። እነዚህ ሪል የሆኑ ዳታ ሴቶች ናቸው። ሁሉም ድርጅት የሚጠቀምበት ነው። ስለዚህ እኛም የራሳችንን መጠቀም እንችላለን ማለት ነው። እኛም አውርደን እየተጠቀምንበት ነው። ስለዚህ ዲፔንደንት ኢንዲፔንደንታችን ማለት ይሄ ነው። እነዚህ ትሬን ያደረግናቸው ናቸው። እነዚህ ትሬን የምናደርግበት ዳታ ሴታችን ነው። ስለዚህ አዲስ ዳታ ሴት ብንሰጠው ይህን ያህል እንደዚህ እንደዚህ አይነት ካራክተር ቢኖረው ይህን ያህል ነገር ያደርግልናል የሚለውን ይነግረናል ማለት ነው። እንደዛን አልጎሪዝም። ስለዚህ አሁን ወደ ኤስኬለርን ስንገባ ያው ይሄ ጀስት የመጀመሪያው ሲምፕል ሊኒየር ሪግሬሽን ስለሆነ ነው። ወደ መልቲፕል ሊኒየር ሪግሬሽን ገባለን። ስለ ኒረስ ናይበር እናያለን፣ ስለ ብዙ ነገሮች እናያለን። ላይክ እና ሰብስክራይብ ማድረጋችን አትርሱ። ስለዚህ እዚህ ጋር ላይብራሪያችንን ኢምፖርት እናድርገው። ፍሮም ስኬለር ኢምፖርት ፍሮም ስኬለር ኢምፖርት ሊኒየር ሞዴል እንበላ። ሊኒየር ሞዴልን ኢምፖርት እናድርግ። ስለዚህ ከሊኒየር ሞዴል ውስጥ ደግሞ ብዙ አይነት ሊኒየር ፖሊኖሚያል ሊኒየር ሪግሬሽን አለ፣ ሊኒየር አለ፣ ሊኒየር ሪግሬሽን፣ ሲምፕል ሊኒየር፣ መልቲፕል ሊኒየር ሪግሬሽን። ስለዚህ ሪገር እንበለውና ሪገር ዶት ሊኒየር ሞዴላችን ዶት ሊኒየር ሪግሬሽናችንን እንጠቀም ማለት። ስለዚህ ሪገር የሚለው ቫሪያብል ሊኒየር ሞዴል ውስጥ ሊኒየር ሪግሬሽንን ይጠቀማል ማለት ነው። ሲምፕል ስለሆነ አሁን እዚህ ጋር ትሬኒንግ ኤክሳችንና ትሬኒንግ ዋያችንን እንውሰድ። ትሬን ኤክሳችን እና ትሬን ዋያችን ስንወስድ ትሬን ኤክሳችን ማለት ኤንፒ ዶት አስ ኤኒ አሬ ትሬን ከትሬን ካልነው ቫሊ ውስጥ ኢንጂን ሳይዝ ይውሰድ። ትሬን ዋያችን ደግሞ ልክ እንደዛው ሲኦቱ ኢሚሽናችንን ይውሰዳል። ከዛ እንደዚህ ካደረግን በኋላ ፊት የምትለውን ኪወርድ በመጠቀም እንዳለ እዛ ውስጥ ያሉትን ፊውቸሮቹን እንዲማር እናድርገው ማለት ነው። ስለዚህ እንዲማር እናድርገው። ይህ ማለት ምንድን ነው? ሪገር ዶት ፊት እንላለን። ፊት እና ፊት ትራንስፎርም ይለያያል። ፊት የምንለው ጀስት እንዲማር ብቻ ነው። ከምንሰጣቸው ፓራሜትር ውስጥ ከኤክስትሬን እና ከዋይትሬን ውስጥ ዳታዎች ውስጥ እንዲማር ነው። ፊት ትራንስፎርም ስንል ደግሞ ከዛ ውስጥ እንዲማር እና ያን የተማረውን ነገር ደግሞ አፕላይ እንዲያደርግ ማለት ነው። ስለዚህ እኛ ፊት የምንፈልገው አሁን እንደዚህ ካደረግን በኋላ እዚህ ጋር ኮፊሸንት እና ኢንተርሴፕት የምንላቸዋሉ። ኮፊሸንት እና ኢንተርሴፕታችንን ፕሪንት እናደርግ። ስለዚህ ፕሪንት ኮፊሽንት ከዛ ኮማ ብለን ሪግሬሽን ዶት ኮፊ እናደርጋለን። ሪገር ዶት ኮፊ ልክ እንደዛ ኢንተርሴፕታችንም ሪገር ዶት ኢንተርሴፕት። ይሄ ኮፊሽንት እና ሪኢንተርሴፕሽን ኢንተርሴፕሽን ማለት ምን ማለት ነው? ይሄን እናድርገውና ስለዚህ ኮፊሽንት እና ኢንተርሴፕት ማለት ምንድነው? በእኛ ሲምፕል ሊኒየር ሪግሬሽን ማለት ከአንድ ዳታ ነው አንድ ኮለመን በመጠቀም አንድ ነገር ፕሪዲክት ማድረግ ፕሪዲክት ስናደርግ ነው። ይህ ማለት
ይሄኛውን ኢንጂን ሳይዙን ብቻ በመጠቀም ሲኦቱ ኢሚሽኑ ምን ያህል ነው፣ ወይም ሲሊንደሩን ብቻ በመጠቀም ሲኦቱ ኢሚሽኑ ምን ያህል ነው። በሚቀጥለው ቪዲዮ ሁለት ወይም ሶስት ኮፊሸንት ቫሪያብሎችን ወስደን ኢንጂን ሳይዝ፣ ሲሊንደር እንዲሁም ኮምቦ ሳይዞችን ወስደን ይሄኛው እንዴት ፕሪዲክት ማድረግ እንችላለን የሚለውን እናያለን። ስለዚህ አሁን ምንድነው ኮፊሸንት እና ኢንተርሴፕሽን? ኢንተርሴፕት ማለት ላይናችን ድሮ በሚደረግ ጊዜ ይሄኛው ይሄን ያህል ወይም ደግሞ ይሄኛው ይሄን ያህል ያደርጋል ለሚለው ግራፍ ሁለት ነገር ብቻ ስለሚወስድ ዲፔንደንት እና ኢንዲፔንደንት ቫሪያብላችን የምንለው ልክ እዚህ ጋር እንዳለ ሁለት ፓራሜትር ብቻ ነው የሚወስደው። አንደኛው የመጀመሪያው ፓራሜትራችን ኢንተርሴፕት እና ስሎፕ። ስሎፕ ማለት ምን ያህል ነው፣ ኢንተርሴፕት ደግሞ የሚነካው ነው። ስለዚህ ስኬለርን እነዚህን በመጠቀም ቀጥታ ዳታችንን ድሮ ያደርግልናል። ጀስት እዚህ ጋር ዲፕ መግባት ያልፈለግኩት ማቴማቲክሱ ላይ ግራ ትንሽ አዳዲስ ከሆናችሁ ኮንፊውዝ ሊያደርግ ስለሚችል ማቴማቲክሱን ከፈለጋችሁ ማየት ትችላላችሁ ጉግል ላይ ሰርች በማድረግ። ስለዚህ ብቻ እዚህ ጋር የምንጠቀምባቸው ኮፊሸንት እና ኢንተርሴፕት ናቸው። ኮፊሸንታችን እና ኢንተርሴፕታችን ግራፋችንን ድሮ ለማድረግ የሚጠቅሙ ማለት ነው። ስለዚህ እሱን ራን ስናደርገው እዚህ ጋር ይሄ ኮፊሸንታችን ማለት ይህን ያህል ነው፣ ኢንተርሴፕሽናችን ማለት ደግሞ ይህን ያህል ነው ብሎ አወጣለን። እዚህ ጋር ጀስት ግልጽ እንዲሆንላችሁ በመጀመሪያ ግራ ገብቶኝ ስለነበር ኮፊሸንት እና ኢንተርሴፕት ማለት ጉግል ላይ ሰርች ስናደርገው ይሄ ዋይ ኩል ይሆናል ኤ ፕላስ ቢ ታይምስ ኤክስ ነው። ይሄ የሲምፕል ሊኒየር ሪግሬሽን ኢኩዌሽን ነው። ስለዚህ ይሄ ሲምፕል ሊኒየር ሪግሬሽን ኢኩዌሽን ነው። ይሄኛው ማለት ፕሪዲክትድ ቫልዩ ነው፣ ፕሪዲክት የምናደርገው ቫልዩ ነው። ይህ ዊች ሚንስ ዲፔንደንት ቫሪያብሉ ማለት ነው። ስለዚህ ኤያችን ምንድነው? ኢንተርሴፕት ነው። ኢንተርሴፕትናችን የሪግሬሽናችን ኢስቲሜሽን ወይም የሚገልጽልን ሪግሬሽናችን ይሄን ያህል ነው ፕሪዲክት ያደረገልን የሚለውን ኢንተርሴፕት የሚያደርግልን የሚቆርጥልን ነው። ቢያችን ኮፊሸንት ነው። ኮፊሸንታችን ነው ጀስት ቁጥሩ ማለት ነው። የዛ የዲፔንደንት የኢንዲፔንደንት ቫሪያብላችን ኮፊሸንት ማለት ነው። ይሄኛው ደግሞ ፕሪዲክተር ነው ዳታችን ውስጥ ያለው ወይም ደግሞ ኢንዲፔንደንት ቫሪያብላችን። ስለዚህ እሱ ነው እንደዛ ማለት የምናደርገው። እዚህ ጋር ዚ ስሎፕ ኢዝ ኦፍን ኮልድ ሪግሬሽን ኮፊሽንት ስሎፓችን ኤን ዘ ኢንተርሴፕሽን ሪግሬሽናችን ማለት ነው። ስለዚህ በቀላሉ እንደዛ ማለት እንችላለን። ስለዚህ አሁን እዚህ ጋር ትሬን ካደረገን በኋላ እስኪ ስለንን ያው ምንድን ነው አውትፑታችን። ስለዚህ አሁን ባየነው ፎርሙላ መሰረት ወይም ደግሞ ቅድም በፕሬዘንቴሽኑ ላይ በስላይዱ ላይ እንዳሳየኋችሁ ፎርሙላውን በመጻፍ ፍሪደን እንሳለሁ። ስለዚህ ነው ፒኤልቲ ዶት ስካተር ከትሬኒንጋችን ኢንጂን ሳይዝ እንደገና ኮፊሸንት ሳይዛችን ወሰድን፣ ብሉ ከለሩን ብሉ አደረግን። ከዛ ፒኤልቲ ዶት ፕሎት አደረግንና የሚሳለው ትሬን ኤክሳችን ነው። ፎርሙላችን ደግሞ የሪግሬሽናችን ፎርሙላ ደግሞ ይሄ ነው። ስለዚህ ሪግሬሽናችን ዶት ኮፊሸንት ኮፊሸንታችን መጀመሪያ ካልኩሌት ያደረግነው ለዛ ነው። ስለዚህ ኮፊሸንታችን አት 00 ሲባዛ ትሬን ኤክሳችን ሲደመር የሪግሬሽናችን ኢንተርሴፕሽናችን። ስለዚህ ይሄኛው ደግሞ ምንድን ነው የሚያደርግልን? እችኛ ጀስት አር ነው። እችኛ አር ማለት ፓራሜትር ናት እና የግራፋችን እንዴት እንደሚሳልልን እኛ ራሳችን እንገልጸው በፈለግንበት ክራይቴሪያ። ለምሳሌ እዚህ ጋር ካራክተር ዲስክሪፕሽን አለ። ስለዚህ ጀስት ስላሽ የሆነ ጭረት ብቻ ካደረግን ሶሊድ ላይን ነው የሚሆነው። ሁለት ጭረት ከሆነ ዳሽ ዳሽ የሆኑ ላይኖች አሉ። ኦ ከሆነ ሰርክል በሰርክል ነው የሚሆንልን። ቪ ከሆነ በትሪያንግል አስ ማርክ ዳውን የሆነ ነው። ልክ እንደዚህ እንደዚህ አንድ ለሶስት የተለያዩ አሉ ማለት ነው። ሁለቱንም መጠቀም በአንድ ላይ እንችላለን። ከዛ እነዚህ ከሆኑ በኋላ ምን አይነት ከለር ነው ነው ከለራችን ደግሞ ሬድ ነው ያደረግኩት ማለት ነው። ለዛ ነው እንደዚህ ያደረግኩት። ስለዚህ አሁን ራን ስናደርገው አያችሁት፣ በቀይ ተሳለ ተከፈለ ማለት ይሄኛው የኢንጂን ሳይዝ እና የኢሚሽን ይሄን ያህል ኢሚት ያደርጋል። ይሄን ያህል ይሄን እንደዚህ አይነት ኢንጂን ሳይዝ እንደዚህ አይነት ኢሚት ያደርጋል። ሰው እዚህ ጋር ኢንጂን ሳይዛችን እንደዚህ እንደዚህ ነው የሚለው ሳልን ማለት ነው። ስለዚህ አሁን ድን ኢቫሉዌት እናድርገው እስኪ ምንድነው ኮምፔር እናደርጋለን። አክቹዋል ቫሊዩ እና ፕሪዲክት የሆነውን ቫሊዩ ቴስት እናደርጋለን። ስለዚህ አክቹዋል ቫሊዩ ማለት ከዚህ ከላይ ያለውን ጀስት ቴስት ለማድረግ ነው። ስለዚህ አሁን ይሄኛውን ዳታ ብንሰጠው እውነት ይሄንን ይሰጠናል ወይስ ይሄኛውን ዳታ ብንሰጠው ወይስ ይሄንን ይሰጠናል የሚለውን ለማየት ያክል ማለት ነው።
ከዛ ኢረራችንን ብለ ይለካልናል። ስለዚህ ኢረራችንን ሚን ስኩዌር ኢረር አለ፣ አብሶሉት ኢረር አለ። እነዚህን አሁን ቴስቶች በሚቀጥሉት ይጠቅሟቸዋል። ሚን አብሶሉት ኢረር፣ ሚን ስኩዌር ኢረር፣ ሩት ሚን ስኩዌር ኢረር፣ አር ስኩዌር ኢረር እዚህ ጋር ዴፊኒሽናቸው አለ። ስለዚህ እነዚህን ኢረሮች በመጠቀም ልክ ነው ወይስ ልክ አይደለም የሚለውን ማየት እንችላለን። ስለዚህ እዚህ ጋር ያሉት እንዳለ የኢረራችን ኢረር የምንገልጽበት ነው። ሁሉም አሪፍ አሪፍ ናቸው። ስለዚህ ዚኛ ሚን ስኩዌር ኢረር እንጠቀም እና ሞዴላችንን ምን ያህል አኪሬት ነው ወይስ አኪሬት አይደለም የሚለውን ለማየት። ስለዚህ እዚህ ጋር ኢቫሉዌሽን ሜትሪክስ እንደምታነቡት ኢቫሉዌሽን ሜትሪክስ ፕሮቫይድ ኪ ሮል ኢን ዴቨሎፕመንት ሞዴል ማትሪክሶች ማለት እያንዳንዱ ማትሪክሶች የሆነ ነገር ፕሪዲክት ለማድረግ አይዛል ኢሜጅ ሪኮግኒሽን ሊሆን ይችላል፣ ቪዲዮ ሪኮግኒሽን፣ ሙቭመንት ሳምቲንግ የሆነ ነገር እነዛን ነገሮች ትክክል መሆን አለመሆናቸውን እንዲሁም የሆነ ነገር ፕሪዲክት ለማድረግ አለማድረግ ከዚህኛው የሆነ ነገር ለመቀነስ፣ ለማጥቆር፣ ለማብዛት፣ ለማደብዘዝ ሁሉም ነገር አሬ እና ማትሪክስ ነው የሚጠቀሙ። ስለዚህ አሁን እነዚህ ሜትሪክሶች በመጠቀም በመጀመሪያ ከኤስኬለር ኢምፖርት እናደርግ ሮም ኤስኬለር ዶት ሜትሪክስ ኢምፖርት አርቱ ስኮር ይሄ ኢረራችን የምንለካበት ነው። ብዙ አይነት አሉ። በሚቀጥሉት ቪዲዮዎች እናያለን። ከዛ ቅድም ትሬን ያደረግነው አሁን ደግሞ ቴስት እናደርግ እስኪ። ስለዚህ ቴስት ለማድረግ ኤክስ ቴስት ቴስት ኤክስ ቴስት ዋይ ብለን ስምንስት ከዛ አስ ኤን ፒ ዶት አስ ኤን አሪ ከቴስታችን ውስጥ ይሄኛውን ውሰድ ይሄኛውን ውሰድ ከዛ ሁለቱን ፕሪዲክት እናደርግ።